ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ በጣም ቆንጆና ጤናማ በስኳር ድንች በጣም ቆንጆ የሆነ በእንፋሎት የበሰለ የውሃ ዳቦ ወይም የህብስት አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለዳቦ ሁለት ትልልቅ ስኳር ድንቾችን አዘጋጅቻለሁ። ልጬና ተለቅ ተለቅ አድርጌ ከትፌ እስቲም አድርጌ አበስላቸዋለሁ። ስኳር ድንቹን ቀቅለን ማብሰል መስራት እንችላለን። ስኳር ድንቹ ከ30 ደቂቃ በኋላ እስቲም ሆኖ ሙክክ ብሎ በስሏል። ስኳር ድንቹን ጎልጓዳ ሳህን ውስጥ አድርጌ ትንሽ አቀዘቅዘዋለሁ። ስኳር ድንቹን በድንች መጨፍለቂያ ዳመጥ ዳመጥ ያደረኩኝ ትንሽ እንዲቀዘቅዝ አደርጋለሁ። ስኳር ድንቹ ቀዝቀዝ ያለ ነው። አንድ ኩባያ ዘቢብ ወይም ሬዝን አስቀባና አብሬ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ስኳር ድንቹን በደንብ አላቀዘቅዘውም ሊጡን ቶሎ ኩፍ እንዲያደርግልኝ ሞቅ እንዳለ ነው ማቦካበት። በማቦካበት እቃ ውስጥ 3 ኩባያ ዱቄት ነፍቻ አስገባለሁ። ዱቄቱ ላይ አዋጃ ዘጋጃቸውን ስኳር ድንቹን እና ዘቢቡን አደርጋለሁ። አንድ የሾርባ ማንኪያ ስኳር አደርጋለሁ። አንድ የሻይ ማንኪያ ጨው። አንድ የሾርባ ማንኪያ እርሾ። ግማሽ የሾርባ ማንኪያ ቫኒላ እና አራት የሾርባ ማንኪያ ዘይት አደርጋለሁ። ዘይቱን በኩባያ ከሰፈራችሁ ትሩብ ኩባያ ነው የሚሆነው። በማሽን ሽታ አድርጌ አቦካለሁ። ሊጡን ስናቦካ ምንም አይነት ፈሳሽ ውሃ ወይም ወተት አናደርግም። በስኳር ድንቹ ነው ሽታ አድርገን ምናቦካው። ሊጡን በእጃችንም ቢሆን ሽታ አድርገን ማውካት እንችላለን። ሊጡን በመናቦካበት ሰዓት እንዳስፈላጊነቱ ተጨማሪ ዱቄት ማስገባት ካለብን ዱቄት አስገብተን ሽታ አድርገን እናቦካለን። ሊጡን አቁቼ ጨርሻለሁ። ተጨማሪ አንድ ከግማሽ ኩባያ ዱቄት አድርገን ያቦካሁት። ሊጡን ሸፍኜ ለአንድ ሰዓት ወይም በደንብ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። እቃው ሙሉ ታድርጎ ኩፍ ብሏል። ጠረጴዛ ላይ ማታ አንጥፍ ያዘጋጅቻለሁ። ሊጡን ጠረጴዛ ላይ አድርጌ አስተካክለዋለሁ። ሊጡን ቆራርጬ 7 ሊጥ እያድቦለቦል ካዘጋጃለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጦቹን አስተካክዬ ያዘጋጅቻለሁ። የማበስልበትን እቃ ውስጡን ዘይት ስፕሬይ ነፋበታለሁ። አድቡል በያዘጋጃቸው 7 ሊጦች አደርጋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እየቀረው ሊጥ በዚህ መልኩ አስተካክየዋለሁ። ዳቦቹን ከማብሰሌ በፊት ግን ሸፍኜ ትንሽ ኩፍ እስኪልልኝ ድረስ ለ15 ለ20 ደቂቃ ያህል ሸፍኜ ሞቅ ያለ ቦታ ላይ አስቀምጣቸዋለሁ።
በድስት ውስጥ 8 ኩባያ ውሃ አድርጌ ጠጃለሁ። ሊጦቹ ከ20 ደቂቃ በኋላ ይመስላሉ ቆንጆ ሆነው ኩፍ ብለዋል። በሎፍ ፓን ያለውን በኦቨን ነው ማበስለው። ኦቨኔን ፕሪሂትድ አድርጌዋለሁ 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ። ውሃው የሞቀ ነው የዳቦ ሊጥ አስገባና እሳቱን ቀነስ አድርጌ ለ1 ሰዓት አበስለዋለሁ። ከአንድ ሰዓት በኋላ ዳቦ ይሄን ይመስላል። በጣም ቆንጆ ሆኖ በስሏል። አውጥቼ አቀዘቅዘዋለሁ። በኦቨን ያበሰልኩትም ዳቦ ይሄን ይመስላል። በጣም ቆንጆ ሆኖ በስሏል። በጣም ቆንጆና ጤናማ የዳቦ አሰራር ነው። ለልጅ ለአዋቂ በጣም ቆንጆ ለቁርስ ለመክሰስ ምርጥ ነው። ሰርታችሁ ሞክሩት። ጤናማ ነው። ተወድታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።